ሰላም እና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ ሴቶች ሊያቆሙት የሚገባ በተለይ በነሱ ተፈላጊነት ላይና አካላዊ ስነምራዊ በተለይ አሉታዊ ተጽዕኖ ያላቸውን ባህሪያትና ድርጊቶች እናያለን። በባለፈው ያነሳናቸው ሐሳቦች አሉ ከዛ ይቀጠሉ ናቸው። እነዚህን ማወቅ ካወቃችሁ በኋላ ከነዚህ ራሳችሁን መቆጠብ እጅግ በጣም አስፈላጊ ነው። ቆንጆ ልትሆኑ ትችላላችሁ፣ መልካም ባህሪ ያላችሁ ልትሆኑ ትችላላችሁ፣ ተወዳጅ ልትሆኑ ትችላላችሁ። እነዚህ ባህሪያት ግን ግለሰብ ወይም ደግሞ ተቃራኒ ጾታ ለእናንተ በሚኖረው ጤናማ ፍላጎት ላይና ጤናማ ስሜት ላይ አሉታዊ ተጽዕኖ አላቸው። የመሰረቻት ስሜትን በቀላሉ ሊፈጥሩ ይችላሉ። አወኩሽና ኩሽ ስሜትን በቀላሉ ሊያስከትሉ ይችላሉ። ቀጥታ ወደ ቪዲዮ ከመግባታችን በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። ይሄ ዶክተር አበሻ ኢንፎ ለት ቻናል ነው። ቻናሉን ሰብስክራይብ ማድረጋችሁን ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። ቀጥታ ወደ ቪዲዮው እንግባ። የመጀመሪያው ራሳችሁን ከማወዳደር መቆጠብ ምን ማለት ነው ካላችሁኝ፣ ብዙ ሴቶች ጥቂት ማይባሉ ሴቶች ፍቅሩ ሲገቡ ወይም ደግሞ ከተቃራኒ ጾታ ጋር ፍቅር ግንኙነቱ ሲገቡ አይምሯቸው ላይ ከሚፈጠር ነገር ግን ጤናማ ካልሆነ ግንዛቤ፣ ጤናማ ካልሆነ አስተሳሰብ መካከል ይሄ ግለሰብ ከኔ የተሻለ ሴት ቢያገኝ ሊለውጠኝ ይችላል ወይ የሚል ጥያቄ ራስ ላይ መፍጠር ይሄን መፍጠር ጤናማ አይደለም ወይ ካላችሁኝ፣ መጠራጠርና መጠንቀቅ ትልቅ ልዩነት አላቸው። ግለሰቦች ወይም ደግሞ ሴቶች እንዲህ አይነት ግንዛቤ ውስጥና እንዲህ አይነት ጥያቄ ውስጥ በሚገቡበት ጊዜ በቀላሉ ሳያውቁት ግለሰቡ በሚሰራበት ቦታ ላይ ሰራተኛ ከሆነ፣ ተማሪ ከሆነ በሚማርበት ቦታ ላይ፣ ከመልካም ጓደኞቹ ጋር በሚኖረው መልካም ግንኙነት ላይ አላስፈላጊ ጣልቃ ገብነትን እንድታስተውሉ ያደርጋችኋል። ግለሰቡ ጓደኞቹ ጋር ሲሄድ ከኔ የተሻለ ሴት ጋር የሄደ ነው እዛ ሄዶ ይሁን የሚል ጥርጣሬ ውስጥ እንድትገቡ ያደርጋችኋል። መስሪያ ቤት በሚሄድበት ጊዜ መስሪያ ቤት ከኔ የተሻለ ሴቶች ያገኛቸው ይሁን የሚል ጥርጣሬ ውስጥ እንድትገቡ ያደርጋችኋል። ግለሰቡ የራሱ የሆነ ጉዳይ ላይ የግል ጉዳይ ላይ ጣልቃ እንድትገቡ ያስገድዳችኋል። እጅግ አስከፊ ወደ ቅናት ያመራችኋል። ወደ መንሰፍሰፍ ባህሪ ትገባላችሁ። ምክንያቱም ይሄ ግለሰብ ከኔ የተሻለ ሴት ቢያገኝ ሊለውጠኝ ይችላል ሰው ምን ላድርግ የማካካስ ህይወት ትጀምራላችሁ። ማካካስ ህይወት ማለት ምን እንደሆነ አይተናል። ግለሰቡ ሲያጠፋም ሲበድላችሁም ሲያስከፋችሁም ሲጎዳችሁም ረግጧችሁ ሲሄድም ጥሎኝ እንዳሄድ በሚል ፍራቻና ጭንቀት ውስጥ እዛ ውስጥ ሆናችሁ ተዘፍቃችሁ ምንም አይነት የባህሪ ለውጥ ምንም አይነት የራስሽን መብት የማስከበር አይነት ነገሮችን ሳታረጊ ሁሉ ነገር ጤናማ ነው ብለሽ አምነሽ እንድትኖሪ አይነት ህይወት ውስጥ ይከትሻል። በተለይ ከምንም በላይ በጣም አስቸጋሪው ነገር አውቃችሁትም ይሁን ሳታውቁት በጣም የተጨቃጫቂነት ባህሪን በተደጋጋሚ ታዘወትራላችሁ። አንድ እንድታውቁት የሚያስፈልገው ነገር ከአንቺ በመልክ የተሻለች ሴት የለችም ወይ? አለች። ለምን አትኖርም? ትኖራለች። ከአንቺ ጸጉሯም ይሻል አካላዊ ቅርጽ ያላት ሴት ልትኖር ትችላለች። ግን ደግሞ በተመሳሳይ መንገድ ከሱ የሚሻሉ ወንዶችም ደግሞ አሉ። ዋናው ጉዳይ ይህ አይደለም። ግን በምንም አይነት ሁኔታ አንቺን መሆን የምትችል ሴት ግን ልትኖር አትችልም። የአንቺ ድምፅ ያላት፣ የአንቺ አይነት ሳቅ ያላት፣ የአንቺ አይነት ፈገግታ ያላት፣ የአንቺ አይነት ባህሪ ያላት ሴት ግን ልትኖር አትችልም። ወንድ ልጅ ሲያፈቅርሽ ይህንንም ጭምር ነው። ግልጽ ነው አይደል? ስለዚህ አካላዊ ውበታችሁን ጠብቁ እንጂ አካላዊ ቦታችሁን ለውድድር አታቅርቡት። ግልጽ ነው አይደል? የብዙ ሴቶች መሰረታዊ ችግር የመጀመሪያው ይሄ ነው። አካላዊ ውበታችሁን ጠብቁት ግን ለውድድር አታቅርቡት። መስፈርት ስለማይሆን ቅድም ብያችኋለሁ። ግለሰቡ ከአንቺ የተሻለች በአካላዊ ውበት የምትሻለች ሴት ሊያገኝ ይችላል። ምንም ጥርጥር የለውም። ከአንቺ በመልክ የምታምር ሴት ልትኖር ትችላለች። ከአንቺ የምታንስም ሴት ልትኖር ትችላለች። እንለያያለን ሁላችንም። ያ ማለት ግን አንቺን መሆን ትችላለች ማለት አይደለም። አንድ ወንድ ልጅ ሲያፈቅርሽ አካልሽን ብቻ አይደለም ያፈቅረው፣ አንቺነትሽን ነው። አንቺነትሽ ውስጥ ደግሞ ከአካላዊ ውበትሽ የዘለሉ ብዙ ነገሮች አሉ። ያን ነገር ግን ማግኘት የሚችለው አንቺ ጋር ብቻ ነው። በእንደዚህ አይነት መንገድ ተረዱ። በምንም አይነት ሁኔታ አካላዊ ውበታችሁን ለውድድር አታቅርቡት። ይሄ ነው የብዙ ሴቶች የመጀመሪያው አካላዊ ውበታቸውንም ስነምራዊ ውበታቸው ወርድ የሚችለው። ባለፈው ብለናል፣ አካላዊ ውበት የሌላት ሴት በስነምራዊ ውበቷ አካላዊ ውበቷን መሸፈን ትችላለች ብለናል። በምንም አይነት መንገድ ግን ስነምራዊ ውበትን በአካላዊ ውበት መሸፈን አይቻልም። ምክንያቱም በአእምሯችን ነው ማሰብ የምንችለው፣ በውበታችን ማሰብ አንችልም። ችግር ሲፈታ ችግርን መፍታት የምትችሉት ትዕግስት ማድረግ የምትችሉት በውስጣዊ ውበት ነው። አካላዊ ውበት ትዕግስት ሊሆን አይችልም። አካላዊ ውበት ችግርን ለመፍቻነት ልንጠቀመው አንችልም። የመልክ ውበት አይምሮ አይደለም።
ግልጽ ነው አይደል? በእንዲህ አይነት መንገድ መረዳት ያስፈልጋል። አንድ ሰው ከእናንተ የተሻለ አካል ህይወት ያለው ሰው ላይ ግን ይችላል፣ እናንተን ግን ማግኘት አይችልም። ስለዚህ በእንዲህ አይነት ጥርጣሬ ውስጥ አትቀመጡ፣ እንዲህ አይነት ጥርጣሬ ውስጥ አትግቡ። ጥሩ ያልሆነ ጤናማ ያልሆነ ጥርጣሬና ቅናቱ ስለሚያስገባችሁ ግለሰቡ ሲደወለት ማን ደወለለት አላስፈላጊ ቅናት ውስጥ ወደነባት ግለሰቡ ዞሩ ሲል ስልኩን አይታችሁ ቁጥሩን ወስዳችሁ ከነገና ቴሌግራም ላይ ገብታችሁ ፎቶ አይታችሁ በሰው አስደውላችሁ ወንድ ነው ሴት ነው አላስፈላጊ ጥርጣሬ ውስጥ እንድትገቡ ያደርጋችኋል። ያ ደግሞ በራስ ያላችሁን መተማመን እያወረደ ነው የሚወስደው። መጠራጠርና መጠንቀቅ ትልቅ ልዩነት አላቸው ብለናል። በጣም የበዛ መጠራጠር የሚያሳየው የወረደ የራስ መተማመን ነው ብለናል። ወይም ደግሞ ለሌላኛው ግለሰብ ለተቃራኒ ጾታ የሰጠነውን ከገደብ ከፍ ያለ ቦታ ነው የሚያሳየው ብለናል። የመጀመሪያው ሊቀር የሚገባው ይሄ ነው ወጦች፣ ራሳችሁን ከማንም ጋር አታወዳድሩ፣ አንቺ ራስሽ ነሽ። ሁለተኛው በተለይ ይሄ የብዙቶች ችግር ነው ብዬ አምናለሁ፣ ስሜታዊ ከመሆን በአእምሮአችን ሳይሆን ልባችን ውስጥ በሚፈጠሩ አንዳንድ የስሜት ለውጦች በመመረት የምንሰራቸው ስህተቶች ናቸው ብዬ አምናለሁ። ከተቃራኒ ጾታ ጋር ችግር በተፈጠረ ቁጥር ምን በድየው ይሁን ምን አጥፍቼ ይሁን እሱን የማያስደስት ነገር አረጌ ይሁን ወደሚል ጭንቀት ውስጥ መግባት በባለፉ ብለናል። ተቃራኒ ጾታ ስሜት መጠበቅ እጅግ አስፈላጊ ነው። ያ ማለት ግን የኛን ስሜት እየጎዳን አይደለም ብለናል። ራሳችሁ አይምሮ ውስጥ ራሳችሁ ችግር አትፍጠሩ። ለምሳሌ ግለሰቡ ትላንት በሰላም አውርታችሁ ዛሬ ቢዘጋሽ፣ ሁለት ቀን ቢዘጋሽ፣ ሶስት ቀን ቢዘጋሽ ራስሽ ላይ ስዕል አትፍጠሪ። ምን አርጌው ይሁን ምንም የወደልሽው ነገር የለም፣ ግን በጣም ይሄ ውስጥሽ ላይ የተፈጠሩ ካሉ ጤናማ ካልሆኑ ስሜቶች ይቅርታ ለማለት መቸኮል ማለትም፣ አሁን ለምሳሌ አንቺ ምን ማለጠፋሽ ምንም የበደልሽው ነገር የለም። በባለፈው ብለናል የተቃራኒ ጾታን ስሜት መጠበቅ ጥሩ ነው፣ ነገር ግን እንዲህ በሆነ መንገድ ግን አይደለም። ዛሬ በሰላም አውርታችሁ ጤናማ በሆነ መንገድ አውርታችሁ ተለያይታችሁ በተከታታይ አንድ ሳምንት ሲዘጋሽ ለምን ጠፋ በምን ምክንያት ብለሽ መናገር አቅም ከሌለሽ አንድ ሳምንት ጠፍቶ ሲመጣ ምን አጥፍቼ ነው ምን በድዬ ነው ይቅርታ አድርግልኝ የምትይ ከሆነ ይሄ ግለሰብ ምን አይነት ስሜት ነው የሚሰማው? ግለሰቡ እኮ አጥፍቻለሁ ብሎ ይሆናል ይቅርታ ሊጠይቅሽ አስቦ ይሆናል። ያን ስትይውስ ምን አይነት ስሜት ነው የሚሰማው? ከእንዲህ አይነት ነገር መውጣት ያስፈልጋል። ግልጽ ነው አይደል? በራሳችሁ አይምሮ ውስጥ ራሳችሁ ችግር አትፍጠሩ። የራሳችሁን ጥፋተኝነት ስሜት ብቻ አትዩ፣ ካለበለዚያ ግለሰቡን ማስተካከል አትችሉም። አንዳንድ ሴቶች ግለሰቡ አብሯቸው ያለው ፍቅረኛቸው ችግር እንዳለበት ያውቃሉ፣ ይወድላቸዋል፣ ያስከፋቸዋል፣ ማስተካከል ይፈልጋሉ። ነገር ግን እስቲል አሁንም ግን ጥፋት አለብህ አጥፍተሃል፣ ይሄ ነገር ትክክል አይደለም ብሎ የመናገር አቅም የላቸውም። ለምን? ጥሏቸው እንዳይሄድ። ፍቅር ደግሞ እንዲህ አይደለም። ፍቅር የሌላውን ስሜት ጠብቀን ሌላውም እኛ ስሜት ሲጠብቅ ነው ጤናማ የሚሆነው። እኛ ብቻ የሌላውን ሰው ለማስደሰት የሌላውን ሰው ደስታ እንዲሰማው ብቻ ከሆነ የምንጠራው ይሄ ፍቅር ሊሆን አይችልም። ፍቅር ሁለት ሰዎች መጣር ሲጀምሩ በሁለት ሰዎች መካከል ሊስተካከል የሚችል ስሜት ሲኖር ነው። ካለበለዚያ ጤናማ ፍቅር መመስረት አንችልም። እንዳይሄድብኝ ጥሎኝ እንዳይሄድ ከኔ ውጭ ሌላ ሴት እንዳያይ በሚል ስሜት ከሆነ የምትነዱት ይሄ ጤናማ አይሆንም። ግለሰቡ እየሰለቻችሁ የሚሄደው ከእንዲህ አይነት ስሜት መውጣት ያስፈልጋል። ችግር በተፈጠረ ቁጥር አይምሯችሁ ውስጥ ራሳችሁን ጥፋተኛ ሊያደርግ የሚችል ነገር ብቻ አትሳሉ። እሱም ጥፋት አጥፍቶ ሊሆን ይችላል የሚል ስሜትም ሊኖራችሁ ይገባል። ያ ማለት ግን ግለሰቡን ሁሌ አጥፍተሃል በሉት ሳይሆን ይሄ በጣም እንዲከተጋነነ አይነት ራስን ብቻ ተጠያቂ ከማድረግ ህይወት ግን መውጣት ያስፈልጋል። ካለበለዚያ ሌላኛውን ጾታ ማስተካከል አንችልም። አንድ ሰው ጥፋተኛ ነህ ካላለው በምን ያውቃል ጥፋቱ? ከተቃራኒ ጾታ ጋር በሚኖርሽ ፍቅር ግንኙነት መብትም እንዳለሽ መገንዘብ አስፈላጊ ነው። እሱን ከሚከፋው ባይበዛ መልካም ነው ብዬ አምናለሁ። በተለይ ያንቺ እሱን ከሚገፋው በተመሳሳይ አይነት ባህሪ እሱ ጋር ማይፈጠር ከሆነና በተቃራኒው ባንቺ ስሜት መውረድ ውስጥ እሱ ፍላጎቱን ማሟላቱ ምንም ያክል የሀዘን ስሜት እየፈጠረበት ካልሆነ አደጋ ላይ ያለሽ ሆቴ ይሄ ትክክል አይደለም። በጣም ማይሆን ስሜትን እየፈጠረ መጨረሻው ጥሩ ያልሆነ ነገር ነው የሚሆነው። የመሰለቻቸት ባህሪን በቀላሉ ይፈጥራል። ሶስተኛው የወንዱ አንቺን ችላ ማለት ይበልጥ ወጥመድ ውስጥ እንዳይከትሽ ተጠንቀቂ። ሴትን ይበልጥ ከሚያወርዷት ነገሮች መካከል ጥሎሽ የሄደ ወንድ ልጅ አሁንም ሲመለስ በስነ አእምሮም እዛው በአካልም እዛ ሆነሽ ያገኝሽ ያስቸጋሪ ነው የሚሆነው።
የውሳኔ ለውጥ ሳታረጊ ያመለካከት ለውጥ ሳታረጊ ያገኘሽለት ያስቸጋሪ ነው የሚሆነው። ለምሳሌ ፍቅረኛ ያልሽ ወንድ ልጅ ሁለት ወር ጥሎሽ ምንም ጥፋት ሳታጠፊ ሁለት ወር ጥሎሽ ሲመጣ ተመልሶ ሲመጣ ምላሱን ሲያረዝምብሽ ያለ ምንም ማንገራገር የተቀበልሽ ሁለትና ምንም እንዳልተፈጠረ ስሜት እንዲሰማው ያረክሽለት ያኔ በጣም አስቸጋሪ ነው የሚሆነው። ምንም እንዳልተፈጠረ ስሜት እንዲሰማው አርገሽ ስትጠብቅ ነበር በሚል ስሜት ውስጥ ፍቅር ውስጥ ተመልሰሽ ምትገቢ ከሆነ አስቸጋሪ ነው የሚሆነው። ግለሰቡ እንዲጸጸት፣ ግለሰቡ እንዲደነግጥ፣ ግለሰቡ ይህን ጥፋት መልሶ ቢያጠፋ ልታረጊ የምትችውን እርምጃዎች መናገር ካልቻልሽ በጣም አስቸጋሪ ነው የሚሆነው። ሁለት ወር ጠብቆ ጠፍቶ ሲመጣ ስትጠብቅ ነበር ብለሽ ከሆነ የምትቀበዩ ምንም እንዳልተፈጠረ ምንም ስህተት እንዳልሰራ ጤናማ እንደሆነ እንዲሰማው የምታረጊ ከሆነ ምን አይነት ነገር ነው ይፈጠርሽ ያለሽው? ይሄ ግለሰብ ላንቺ የሚኖረው ስሜት ምን አይነት የሚሆን ይመስልሻል? በቀላሉ መውረድን ነው የምትፈጥሪው እሱ ላይ። እሱ ላንቺ የሚኖረው ስሜት ላይ በጣም መውረድን ነው የምትፈጥሪው። እንዲጸጸት እንዲደነግጥ ማድረግ መቻል አለብሽ። ያደረገው ነገር ትክክል እንዳልሆነና ቢደግመው ምክንያቱም በባለፈው ብለን ሰው ልጅ ሊሳሳት ይችላል፣ ስህተቱን አርሞ ሊመጣ ይችላል። አሁን ስህተቱን አላረመም ወይም ደግሞ አልተስተካከለ ማለታችን አይደለም። ሰው ልጅ ሊስተካከል ይችላል። ግን ደግሞ ያም ቢሆን አሁንም ግን እናንተ የምትቀበሉበት መንገድ ግን ጤናማ መሆን መቻል አለበት። ምንም እንዳልተፈጠረ ምንም አይነት ስህተት እንዳልሰራ ጤናማ ነገር እንዳደረገ ስጠብቅ ነበር ብለሽ የምትቀበይ ከሆነ ይህ ግለሰብ ምን አይነት ስሜት ነው የሚኖረው? በቀጣይስ ይህን ላለማጥፋት ምን የሚያስፈራው ነገር ይኖራል? አንድ ወንድ ከሁለት ጊዜ በላይ እንዳይጎዳችሁ ብለናል። አንዱን ሳያውቅ ሊሆን ይችላል፣ ሁለተኛውን ግን ሊያስተምርሽ ነው ብለናል። እንዲህ አይነት ስሜቶችን ማስወገድ ያስፈልጋል። በተቻላችሁ አቅም እንዳይለየኝ ጥሎኝ እንዳይሄድ በሚል ስሜት አላስፈላጊ ነገር ውስጥ አትግቡ። ከልባችሁ ልቅ አይምሯችሁን እመኑት። በአይምሯችሁ መጠቀም ጀምሩ። ምክንያቱም ልብ ውስጥ የሚፈጠሩ አንዳንድ ሁኔታዎች ከናፍቆት ጋር፣ ከአጉል ስሜቶች ጋር አሁን ወንድ ልጅ ጥሎች ሲሄድ አይከፋሽም ወይም ደግሞ ጥሩ ያልሆነ ስሜት አይሰማሽም እያልን አይደለም። እነዚያ ስሜቶች ግን ነርተውሽ ውሳኔ እንዳትወስኝ። ምክንያቱም ምንም አይነት ለውጥ ልትፈጥሪ አትችይም ግለሰቡ ላይ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ።